ليه ميديا مينا كده سجلس بنبرو ملكو نيجر لاي ده هاجر ما هبرس باتشين ليدرسو ميتشلو ي ما جنيت كان لبت جنزابينا نداجر لو تري سرا كميجا باوسرا يميديا تلقو جبايا أدماج ما جنيت سلوهنا أدماج أشوا يمد مون نسوي جبايا كالي هون ما هبرس باتش تككلني يا مرجان عجينتو بقولهم ما نتاچو ندزيعا سينورولي نوراچو ميجا باي غارا جنزابينا وده في تلامش أجر ميجزوا أشوا ملكامنا جروش بزوجياو ميديا وشاتشين عند أتاك على سن سكان البرو تلك وش جروش أشوا يكونوا يشجر مسارة هاي يشجر أشوا نونا يتجينن تو بحري وده عندك تاچان ديزن البلونا መስዋዕቶች የሚሰጧቸውን ወይም ደግሞ ደጋፊዎች የሚያደርጉላቸውን ድጋፍ መሰረት ያደረገ ለማህበረሰብ ስራ እንዲሰሩ ይገደዳሉ። በአንድ ሃሩን ረሺድ የሚባል ንጉስ ነበርና አንድ ገጣሚ ያው እነዚህ ነገስታቶች ያው የሚያወድሷቸውን ሰዎች ይወዳሉ። አንድ ገጣሚ ግጥም ይገጥምላታል የገጠሙላቸውን ሰዎች ሽልማት ይሰጣሉና ገጣሚው እሱን አወድሶት ግጥም ገጥሞለት ሲጨርስ ገንዘብ ሳይሰጠው ቀረ። እና ሰውየው ተበሳጨ ሲበሳጭ ሲያየው እሱም ደግሞ የበለጠ ተላያበሳጨው ፈለገና ንጉሱ ትንሽ አፉ ጠመም ያለ ነበር ገጣሚውና አፈህ ምን ሆኖ ነው ጠመም ያለው ብሎ ጠየቀው። ለማይገባቸው ሰዎች የማይገባቸው ምስጋና ያደረኩላቸው ፈጣሪ ሊቀጣኝ የወሰደብኝ እርምጃ ነው አሉ። እንትኑ ይሄ አላግባብ ይሆኑ ولغزي دغافي ويم دمو اغاج سينور يزان فلاغوت لماسفصم يميسرو سراوج يبلط اقم نوراچو ماحبرسب ميگباو مرجا كماغنيت تقارانيو ندينورو يمادرك سراي نوراچوالنا اقماچون يماغولبت ويم دمو ميدياوچ تنكارا انديهونونا راساچون چيلو انديهدو يمادرغو سرا وسانينت الله منالبات انت كانساو طياقي انصار اند امنت تقوامات امنت تقوامات اند ماحبرسب ማንኛውም ሚዲያ እኔ ዛሬም ላይ ሆነው ወይም ደግሞ መስራት አለባቸው ተብለው ከመታሰቡት ጉዳዮች አንጻርና መገኘት ካለበት ብለን ከመናስበው እኛ ሀገር ላይ እንደኔ ሳቤ ያው የፖለቲካ ባህላችንና ምናገኛቸው ዲሞክራሲ አሁን ባለንበት ተጨባጭ ለምሳሌ ለውጥ ውስጥ ነን ሽግግር ላይ ነን ያለነው የፖለቲካ ባህላችንና ምናገኘው የዲሞክራሲ ነጻነት እኩል መራመድ አለመቻላቸው የሚያሳጡን ብዙ ነገሮች አሉ። ያ እኛ ውስጥ ያለ የሰነ ምግባር የሴት ማንነት ውስጥ ያልተገቡ ነገሮች ሰዎች የግል ሐሳባቸው ወይም ደግሞ የቡድን ሐሳባቸው ብቻ ወደ ማህበረሰብ እንዲዘሩ ያደርጋቸዋል። ከሚኖራቸው ያቀም ድክመት አንጻርና ኢኮኖሚው ካላቸው ክፍተቶች አንጻር ደግሞ እነሱን ሊደግፉ ሊሰሟቸው ተወዳዳሪ ሆኖ ለመገኘት በብሬኪንግ ኒውስ ይወጡ ይሆን አካል ላይ ብቻ ትኩረት አድርገው መረጃዎችን በታጠረ መልኩ ምናልባት እነዛ መረጃዎች ከመልካምነታቸው ጥፋታቸው ሊያመዝን ይችላል ወደ ሌላ ነገር የሚወስዱ ሊሆኑ ይችላሉ። እነዛ ነገሮች እምነትን ይነካሉ ማህበረሰብን ይነካሉ። ሚዲያዎች የበለጠ ከእምነት ሚዲያዎችን ባለፈ እንደ ሚዲያ ማህበረሰብ ውስጥ ያሉ ሊነሱ የሚገባቸው ጥያቄዎች መልስ ማግኘት ያለባቸው በተለይ አሁን በአገር ግንባታ ላይ ለውጥ ላይ ሲመጣ በወጣቱ በሴቱ በቤተ እምነቱ በሌሎች ጉዳዮች ላይ ተደራጅተው እንደ ጥያቄ ሆነው ቀርበው ለማህበረሰብ እድገትና የተሻለ መስተጋብር ሊፈጠር የሚችልበትን ነገር መሰረት እንዲጣልባቸው መስራት ይገባቸዋል ተብለው የሚገቡት ሚዲያዎች በሌሎች ትንንሽ ጉዳዮች ውስጥ ይወድቁና ተሰሚነትን ለማግኘት ብቻ የሚደረገው ልፋት ብዙ ነገሮች እንዳይሰሩ ክፍተቱ ያደገ እንዲመጣ ያደርጋሉና በተምነቶች ይሄንን ክፍተት ለመሙላት የራሳቸውን ስራ መስራት አለባቸው። ዛሬም ላይ እንደ በተምነቶች የራሳቸው ሚዲያ ወይም ተጠቅመው መልክቶቻቸውን ያስተላልፋሉ። እነዛ መልክቶች ነጻነቱ መገኘቱ መልካም ነው አግባብም ነው ግዴታም ነው እንደዚህ ጋር መብታቸውም ስለሆነ ያንን ነጻነት ሊያስከብሩ ወይም ደግሞ ያላቸውን ነገር ሊያስተላልፉ ማህበረሰባቸው ጋር ሊደርሱ የሚችሉበት ነገር መስራት። እነዚህ የሚሰሩ ስራዎች ግን አንዱን ካንዱ ከጥላቻ የጸዱ ናቸው ወይ? ሌላውን ለማቀፍ ሌላውን ለመቀበል ሌላውን እንዲው ተጋግዞ ለመሄድ የሚያስችሉ ናቸው ወይ የሚሉት ነገሮች እኛ ሀገር ላይ ያው
ብዙ ጊዜ ተቻችለን ተከባብረን ተዋደን የሚባሉት ነገሮች መሬት ከመውረዳቸው ላይ የተንጠለጠሉት ነገር ይበዛሉ ምክንያቱም ሲፈተሹ ከዛ ይራቁ ናቸው አንደበታችን ላይ የሚገለጹት ነገሮች ከተግባር ይራቁ ሆነው ይስተዋላሉ ይሄ የኛ ባህል ነውና ያንን የማስተካከል ስራ ኃላፊነት አለባቸውና ራሳቸውን በራሳቸው ቅርጽ ለሌሎች የማድረስ እንዲሁም ደግሞ ከአገር አንጻር አገርን ከመገንባት አንጻር በተለይ እንደኛ አይነት ሀገር ላይ አብዛኛው ማህበረሰብ አማኝ ነው ተብሎ በሚጠበቅበት በሚታሰብበት ሀገር ላይ ሰዎች ራሳቸውን ስነ ምግባራቸውን ባህላቸውን አገራቸውን ሊኖራቸውና በማህበር በተለይ ይሄ የተለያየ አስተሳሰብ ውስጥ የሚኖር ባህል ውስጥ የሚኖር ማህበረሰብ አንድ ላይ ሲኖር እንዴት ተከባብሮና ተሳስቦ መኖር ይችላል የሚለውን ስራ የመስራት ኃላፊነታቸው ትልቅ ስለሆነ እዛ ላይ ትኩረት የሚሰጡበት ነገር ላይ አቅጣጫ ሊሰጥ ይገባ ይሆናል ጣልቃ ገብነቱ ወይም ደግሞ የመንግስት ስጋቱ በዛው ልክ ከዛ ያለፈ ጽንፈኛ ነገር ቀደም ሰሎሜ ስትጠቅሰው የነበረ ነገር አለ ያው ማከለኛ ነገር መጥፋቱ ያው ሁሉ ነገሮች ጽንፍ እንደሄዱ ያደርጋቸዋል አንዳንዴ ችግሩም መንግስት ላይ ስንመለከት ነፃ ነገር እንዳይኖር ያደረገበት ሂደት አለ ሰሎሜ ያው ለሚዲያው እንዲው መስዋዕት የከፈለለት ብዙ አይታወቅም ብትል እነናቲም ያው በሐሳብ ነፃነትና ወይም ደግሞ ለዛ ሲባል እንግዲህ ዋጋ የከፈሉ የታሰሩ ብዙ የተንገላቱ ዜጎች አሉ እዚች ሀገር ላይ በዚህ 210 አመታት ውስጥ ዛሬ ላይ አንድ በመናገሩ ወይም ደግሞ ሐሳብ በመግለጹ የታሰረ ጋዜጠኛ የለም አለመኖር ብቻ ሳይሆን ከዚያ ያለፈ ነገር ግን ደግሞ ማሳየት የሚችሉ ጋዜጠኞች እንዲወጡ እንፈልጋለን ከመናገርና ከመታሰር ያለፈ አገርን እንዳገር በተሻለ ደረጃ ሊያሸጋግሩ የሚችሉ ከግል ስሜታቸውና ከግሩፕ ስሜት ወጥተው ለሀገር በሚጠቅሙ ሐሳቦች ላይ የማህበረሰብን ሐሳብ ሊያቀርቡ የሚችሉና እንደ ልክ እምነቶችም ጋር ያለው ነገር አንዳንድ የመንግስት ራሱን መሐል አድርጎ ጽንፍ ይፈጥራል በዚህና በዚህ ራሱን መሐል ለማድረግ ሲል ሌሎችን ጽንፍ ይፈጥራልና ጽንፉ ያለው መንግስት ጋር ነው መሐል ያሉት ደግሞ ጽንፈኛ ተደርገው የሚታዩበትን ስራ ይሰራል ያ ስራ ነው ሁልጊዜ የተለመደው ልክ የሐሳብ ነጻነት የገለጹ ሰዎች ወይም ደግሞ ሐሳባቸውን የገለጹ ሰዎች አሸባሪ ተደርገው ሐሳብን በግልጻቸው ሊበረታቱ ሲገባ በሽብር ተከሰው ሲወነጀሉ ከባድ ነው ያ ያንን ነገር ለመለወጥ ነው እኛ እንዳልከው በነበረው ሂደት ውስጥ የማይፈቀዱ ነገሮች እኔ ባለፉት ስርዓት ውስጥ ከነበረው የእምነት መብት ነጻነት ይከበር ብለን ድምጽ ለማሰማት ስንወጣ የመንግስትን ይዞት የተነሳውን ሐሳብ ተቃራኒ ሆነን ድምጻችን ይሰማ የሚል ሐሳብ ይዘን ነው የወጣ ነው ድምጽን ለማሰማት ያለውን እንደ ድምጽ ስታሰማ እንደ ዜጋ እምነት ሐሳብ አመለካከት አስተሳሰብ እንዲከበርልህ ነው የምትፈልገው ያን ለታስተላልፍበት የምትችልበት ነፃ የሆነ መድረክ ነፃ ሚዲያ ማግኘት አለብህ እነዛ ነገሮች ነፃ ባለመገኘታቸው አንዳንድ ሊታለፉ የሚችሉ ነገሮች ይኖራሉ ችግሮቹን ግን በመነጋገር ፍሬም በማስያዝ በመቀራረብ ሊፈቱ የሚችሉ ናቸው እንጂ እንዲሁ በመፈረጅና አንድን አካል በማግለል የሚመጣ ውጤት ግን አይገኝም እኔ ከምንም ነገር በላይ እምነትን መሰረት ያደረገ አስተምሮት ያላቸው ሚዲያዎች አሁን ላይ የምናይባቸው ባህሪያቶች ምናልባት ከሙቀት ያለፈ ነገር ይዘው ወጥተው ማህበረሰብን እንደ ማህበረሰብ ግንባታና ለሀገር በሚጠቅም ነገር ላይ ይሰራሉ ብለን ለማመን ይከብዳል ያን ያክል ነገር አላቸው ማለት አንችልም አንድ የተደራጀ ነገር አቅማቸው ሊገነቡበት የሚችሉበት ስልጠና መሰል ነገራቶች ዛሬኛ ሀገር ላይ ልክ እንዳጠቃላይ ሚዲያው እንደምናየው ግሎባላይዜሽኑ ለሚዲያው ጠቃሚ ጎን አለው ጉዳትም አለ ልክ ጠንካራ የሆኑ ዓለም አቀፍ ላይ ማህበረሰብን በሚገርም ሽግግር ውስጥ ያሳለፉ የሚዲያ ሰዎችን አይተን ከነሱ ትምህርት እንደምንወስድበትም በዛው ልክ ደግሞ ሁሉ ነገር ቅርብ ሆነና እኛን ሀገር እሴታችን ባህላችን ማንነታችንን በማይወክሉ ጉዳዮች ላይ እዛ የሰማናቸው ነገሮች ሁሉ አጀንዳ አድርገን እየፈጠረን የማህበራዊ ሚዲያውና የሚዲያ ኢሹ የሆነ ማህበረሰቡ በማይገባው ነገር ጊዜውን ጉልበቱን ማንነቱን ሲያጣ የሚታይበት ሁኔታዎች አሉ። እነዚህ አይነት ነገሮች እንዳይፈጠሩ ነው ቢያንስ የመቀራረብ ስራ እንዲሰራ የተሻለ አቅም ኖሮ ማህበረሰቡ የሚጠቅሙ ነገሮች እንዲወጡ ሁሉም በትሬኒንግ ወይም ደግሞ የውቀትን ማጎልበት የተሻለ አቅም እንዲገነቡ የማድረግ ተቀራርቦ የመስራት ስራ ቢኖራቸው ውጤታማ ይሆናሉ። ሁሉም እኔ ይሄ ዓለማዊ ሚዲያ ማለት እንደ ማህበረሰብ ከሀገር ከሁሉም አንጻር ማህበረሰብን የሚለውጠው ሚዲያው በቃ ህዝቡ ትልቁ ሰንሰለቱ ነው። አገርን ወይም ደግሞ አንድ ነገር ለመገንባት በተደራጀ መልኩ ሊሄድ የሚችልበትን መሰረት የሚዘረጋበት ትልቁ መስመሩ በዚህ ዘመን ላይ ሚዲያ ነው። ይሄን ሚዲያ ደግሞ ለትክክለኛው መስመር እንዲውል ለማድረግ ግን
من نابب من نجاجر بوقت ما بجيب عنده شقق غير ما درجنا كليلو شيء مصدوس رامو مسرات على بتبيع من اللهنا بيتمنا توش ما كبابي لا يالله نجار عند بودن يهونا نجار يزول من نساتنا يراسون عقلته يراسون بتشاك فادرجو يلو تشني ياو جزء مهيد بتسرق التسرع كم كرارة مرة راك عنده كمفك أكرنا كم كبابر مت الالاتنا عندون هود النجار بامدرج زي كوش له اسم يتصف تدرجمو يمي أدر سواد قال لي أمجد يمي ده هاي اللي توقع على ما أشل لي زارم ده مني يا لنبت باللنبت يدت لي بزيا هم بشيك غروك تنقال تنش قديوش مي ده على إكربو من قست جور أدر سو بمني هال ملكو ما برس متكمن بزاول كدمو مي أقعد من غروش يتستوى لندهون يا لنب يا ينبت يا لنبت ونيت حصل على النزين يا ما كلا سرات هك أراربو هجاي فريم مستبت ككل جبتو لاجر بمتكمننا زيقوشين تكبابرو ليهدو يمشي الباتشون حسابو تشيزون ديوتو من تاتشون بنت أنت أساساتشون بنت أنت كلهم إيه ينت أنت هيرو ساي قدر مالت يهونا قدر تدر قلت عندو وجن يمشي اللي جو حساب بتشال إلى عندي درس ما درك ساي هون كلهم يام ما كلا نجر نسرع مشي لبت يعني من توش مسارة هاي هون مش جنا نجوبت مسمار الله تشو إيه سلام يفكر يا مكبابر حسابو تش يهلو من توش من لا مجلة كانوا جن نزعنا جروش وده مريت نديو دو تد تسر توالوي بلنس الناس بال تسرم ميديا وش تقول نزني بلت إما قلبت هاي الله تشوف زاري لا جرتش لا من نهيه مجفافات عنده عندوني ما يمت الات شفني هونه كلون يما وجز عنديو زش أجر لا يكون وبت عم يد مش شاشة مي فك على جر مي بال بت أجر لا إنه زاري سلا سار بامت كونه بت من درك أي لاي سوي يجفافسي هو تالي لا وزم بلو مي ملكة بت درجة لا يدرسنو يتنيا وما شاشة لا تشنو يهيم أسايا የትኛው መከባበራችን ማሳያ ነው ብለን ስንል በጣም ያልተሰራ የቤት ስራ እንዳለን ማሳያ ነው ያልተፈተሸ መከባበር መቻቻል ነበርኛ ጋር የነበረው ስንፈተሽ እየወጣ ያለ ማንነታችን አለና ይሄንን የጋራ ስራ እንደሚፈልግ በትክክል ማየት አለብን ለዚህ መዋል የሚገባቸው ሚዲያዎች ከሌላው በተሻለ ቤተምነትን መሰረት ያደረጉ ናቸው ብያምናለሁ እነዛ ከመንግስትም ጋር በመቀራረብ እንዲሁ በመናበብ ከጣልቃ ገብነት በወጣ መልኩና እንዲሁ ደግሞ ከመግፋት ነፃነትን ሰጥቶ ገደብ ያደረገ ነገር ተደርጎላቸው የበለጠ ቢሰሩ የተሻለ ውጤታማ ሊሆን ይችላል ብዬ አምናለሁ። ያደረገ ህጋዊ ቁጥጥር ተሰጥቷቸው እምነቶቻቸው በትክክለኛ ገጽታ ለማህበረሰባቸው የሚያደርሱበት
ميديا مفتر ما هبرس بيكنا بابا شوال ثورو كم يبارو تلوك بس أنا توش منا ده بمن ما هنا تقوان قوان نقلسوا يعني أجر لا كدم سبالة من ده برو سدانا سان ده برو أبزاي جوا ما هبرس بات شنا ما ينوي بارا يعني بيتمنا توش شاما يشكر على بات شو بيا لما يقولي تشكر نيا لاش كلهم بيتمنا توش بقى كي أول تكتر لاش أما يو تشوفين أمنا تموك بيشونا أمنا توش سنسا سبيا زوما يو تشارو يملا سنتين كلهم بيتمنا تراسو بوجولو ما يتبيشن بتبتلا لمن أمنتني هذا الصوت زاري يتفاعل تلقون يزومني كسر قصوت الناس وصلوا هنا ما استكاكل مريت لا يعلون نجر لما نود قديتا عقد شيء مثله يتدرج عقنا على شونا بدل جنس زاري وواش ما هبنا سب ما نقدر يمشي يمنتو مريج ترانت بنا بروح هنا توست لمن تنو من توش حسابات شون بيجر سبب بديا نير واش شو بيفلقو بيتمنا توش دمن داركوت كبيتمنا تكملكو كملكو النت من نش حساب ببلته يبولتك من نش أنا تشوف تلقونه على في بتيرة ثالنا يعني مالت يا مالت من لا مالت ما عندنا نجزء إنيهم بنبر بتيرة توصلت شرط يا كيزن سنة سامس يبولتك هذا الكلام بنتيكم بلنسن أجر أجر أتثاو أستنادرو ما حبنا سبوا إذا من قسمي ملك تشوفنا قروش نورو بفتارينا بفطور بكاك يا لقني بنتين በፖለቲካ እንግዲህ ፈቃድ መሆን አለበት ተብሎ ሲታሰብ ከባድ ነው ያ ነው የነበረው ነገር ነው ይማም እኛ ምን መርጥላችሁና አስተሳሰብ ተከትላችሁ ልትይዱ ይገባል አማኛ ለሆነ አካል ወይ ማን ፖለቲካ ለምለት የሌለው አካል ይሄን ተከተል ሲል ይሄ ትክክል አይደለም ብለ ማህበረሰብን ለማሳየት ግዴታ መዳረሻ የሆኑ ሪሶርስ ሊኖር ይገባቸዋል ለነዛ ያስፈልጋል ነፃ መሬት ተፈጥሮ ግን እምነቶች የእምነትን መሰረት ማህበረሰብ የሚያነጹበት ስለምግባር የሚቀርጹበትና ትውልድ ለተሻለው ነው ለሀገር እንዲጠቅም የማድረግ ስራ እንዲሰሩበት ዋና ትልቅ ችግራችን በሁሉ መልኩ ሲነሱ የኛ ችግር ከላይ ያለው ነገር መስተካከል አልቻለም ብለን ስናስብ የሰነ መግባር ችግር ነው ሁሉ ላይ እናገኝ በሁሉ መልኩ መገለጫ ይሆን የሚባል አባባል አለ ምንጩ ካማረ ወንዙ ያምራል ይባላል ከላይ ያለው ሲስተካከል ከታች ያለው ይስተካከላል ግን ከላይ ያለው መጀመሪያ ከየት አግኝቶ ይስተካከላል እሱ ራሱ ተበላሽቶ የተበላሸው ያ የሰነ መግባሩ እንትኑ ሁሉም ላይ ምስትዋል ስለሆነ ያንን ለመከረስና ለበለውት የሚችለው ትልቅ ሜዳ የሚጫወቱት ደግሞ ትልቅ ሜዳ የሚጫወቱት ቤተምነቶች ናቸው በያምናል እነዚህ ቤተምነቶች የራሳቸው የሆነ የተደራጀ ከምን ወጣ መልኩ አንዱ አንዱ ሊያጠፋ ወይ አንዱ አንዱ የጥላትነትን ስሜት ይዞ ሳይሆን እንደ ሀገር አላማቸው ሀገርን ተከረባበት ማህበረሰብ የተሻለ ደረጃ እንዲደርስ የሚራመድበት መስመር ያዝ ነው ሁሉም ሁሉም በቤተምነቶች መሰረት መነሻ ሐሳብ ላይ ያላችሁ ከዛ ወጣ መልኩ ፍሬም ተደርጎላችሁ መናበብ ይችላል በተለይ በአንዱ ቤተምነት ላይ ሌላው ቤተምነት ስለሚያስተምረው አስተምሮት ሙስሊሙ ተነስቶ ክርስቲያኑ የሚያስተምረውን አስተምሮት ያ አስተምሮት ትክክል አይደለም የሚናገርበት ትሬንድ ነው የሚያገር ላይ ምናቀ ስለ ሙስሊሙ አስተያየት ሊሰጥ የሚገባው ስለ ክርስቲያኑ አስተያየት ሊሰጥ የሚገባው አንዱ ባንዱ ላይ ድንበር ማለፍ ሲመጣ በኔ ላይ ድንበር አልፈህብኛል ጥያቄው መነሳት ይኖርበታል ያን እንዳልኩ ግን በማከላቸው መከራረብና ከምን ተነስተው ወደዛ መስመር ሊሄዱ ይችላሉ የሚለውን አቅጣጫ ያሳዩ የሚችሉ ለማህበረሰብ የሚደርሱ ጠንካራ የሆኑ ሚዲያዎች መኖራቸው ማህበረሰብን ከመከራዝ አገር ወደተሻለ ደረጃ እንድትሸጋገር ከማድረግ ትልቅ ሚና ይኖራቸዋል ይያምናል ያው ፈጣሪያቸውን የሚፈሩ ሰዎች በመሆኑ ቁጥር ከብዙ ነገር ይቆጠባሉ ብለን እናምናለን እጃቸውንም አይናቸውንም ከመዝርጋት ይቆጠባሉ ዛሬ ለተባለው እንግዲህ ድሮ አፍ ይናገር ነበር ዛሬ እጅም ይናገርበት ዘመን ደርሰናል ከሚነገረው የሚጻፈው የሚቀርብበት ጊዜ ነው እጅ እየተናገረ የእጁ የበለጠ መናገር መሰማት የሚችልበት ሂደት ውስጥ ነው ያለው ሰው በእጁ ዓለምን እያናገረ በሶሻል ሚዲያ ሁሉ ነገር እየገለጸ ያለው እነዚህ አይነት ነገሮች ፍጥነት ያለበት ሂደት ስላለ ይሄንን እንዴት ስነ ምግባር የያዘ ሆኖ ይውጣና ማህበረሰብን ከሚጎዳ የሚጠቅመው ነገር ለሰው እንዴት ይደርሳል ቢለው ምን አለ ይጫወቱ ይችላሉ ብዬ ከማምነው እምነቶች ስለሆኑ የእምነት ትክክለኛ ሚናቸውን የመወጣት ኃላፊነት እንዲኖራቸው አቅጣጫ ማስያዝ ማገዝና ነፃ መድረክ መፍጠር በማዕከላቸው መልካም ግንኙነት ሲኖር የተሻለ ነገር ይሰራሉ ብዬ አምናለሁ ለዚህ ደግሞ ትልቁ መሰረት ሚዲያ ደግሞ በአግባቡ መጠቀምና እንዲሁ በአግባቡ ማህበረሰብን ሊያግዝና እንዲሁ አገርን ሊገነባ በሚችል መልኩ መጠቀም አለብን ብለን እናምናለን ዛሬ ከሚገነባው የሚያፈርሰው እየበዛ የሄደበት ሂደት ውስጥ ነው የምንገኘው በሁሉም መልኩ ራሱን ለማግነን አንዱ ራሱን ለማውጣት ወይም የሱን ሐሳብ የበላይ ለማድረግ እንጂ አገር እንደ አገር ማህበረሰብ እንደ ማህበረሰብ የሚጠቀምበትን ከሚሰሩት ነገሮች
በጣም እየራቀን ይሄድንበት ስላለ ይሄ ሁሉ የስነምግባር ችግር ነው። ስነምግባሩ ለማስተካከል ደግሞ እነዚህ ሚዲያዎች በተለይ እምነትን መሰረት ያደረጉ ሚዲያዎች ነፃ ሆኖ እምነትን መሰረት አድርገው ቢሰሩ የበለጠ ውጤታማ ይሆናል። የሚወጣውም ህግ ይሄንን እንዲሁ ያገናዘበና ነፃ መድረክ ይፈጠረ መሆን አለበት ብያምናለሁ። ምን ይሳቤ አመሰግናለሁ። እሺ